በኋላ ያው በአጭር ጊዜ እንድንመዘግብ የተግባባ። በዚህ መሰረት ግን አንደኛ ደረጃ ላይ ይመዘገባል ተብሎ የሚታስበው ወደ 68,348 ተማሪ ነው ይመዘገባል ተብሎ የሚታስበው። ሁለተኛ ደረጃ ደግሞ ወደ 17,380 ተማሪ ነው ሁለተኛ 9-12 የሚመዘግበው። እንግዲህ የመጀመሪያ ደረጃ 50% ነው መዝግበናል። እስከ ትናንት ድረስ 50% መዝግበናል። በሁሉ አንደኛ ደረጃ ላይ እናያከናወን ነው። ሁለተኛ ደረጃ በተመሳሳይ ዛሬ እና ነገ እርግጥ ያልቀ ሁለተኛ ደረጃ ላይ በራሱ ማስቡም ስለሚመጣ የሚያስቸግር ነገር አይኖርም። በየቀኑ እየተግባባ በስልክ ግብረ መልስ እየሰጠ ምዝገባ ወራን እንዲያደርገው እስካሁን ሙያተኛ ስምሪት ላይ ነው ያለው። ይህን እያደረግን እና ያለው እዚህ ጎን ለጎን ደግሞ ትምህርት የማስጀመር ስራ የገታ ግንባታ ሳርም ካለ ማጨት ያላለቁ ክላሶች ካሉ በር ካለ መስኮት ካለ ዚያው እያለ እንዲያድር በማድረግ ጥምር ስራዎችን መማር ማስተማሩ ላይ እንዲያከናውኑ ተልእኮ ተሰጥቶ እየተሰራ ነው ያለው። በመስክም ባየናቸው መስኩ እየተሰለፈ ተማሩ ቀናጣ እየተመዘገበ ይገኛል ማለት ነው። ኦልሞስት እስከ 14 ነው የተባለው። መስከረም 14 የመጨረሻ ምስገባ እናጠናቅቃለን ብለን እናስበው። ያለ ቅናጫ ጊዜ ጊዜ እየሞቀረ እና እየመጣ ስለሆነ ምዝገባ በኩል ያለው ይህ በአጠቃላይ ማለት ነው።